ሁለተኛ ምንድነው ኦፍ ኮርስ የኤርትራ ሰራዊት ባካባቢ አለ። ምክንያቱም የኤርትራ ሰራዊት ያው መንግስት ማመን አይፈልግም አንዳንድ እንደውም ልክ መጣን ባጣ ሁኔታ የሚሰራው ነው ወንጀል በሙሉ ኢቭን የኤርትራ ሰራዊት የሚሰራው ነው ወንጀል ምን ብሎ ነው የሚሸፍነው አይ እሱን የ ወያኔዎች የኤርትራ ወታደር ዩኒፎርም ለብሰው ነው የሚሰሩት የሚል አይነት የሆነ ቀልድ ነገር መንግስት ሲ እንትን ሲል ታያለ። ይሄ ቀልድ ነው ፋርስ ነው። ናው እንዴት የኤርትራ ሰራዊት መጣ የኤርትራ ሰራዊት መምጣት ነበርበት ወይ ምናምን የሚለው ጥያቄ እንዳለ ሆኖ ግን ምን ያው ነገር አንድ ምንድነው እና በጣም የሚያሳዝነኝ ምንድነው ለዚህ ሻቢያ ህይወት እንዲኖረው ያደረገው የሻቢያን ህይወት በባድመ ጦርነት ጊዜ ሙሉ ለሙሉ መጨረስ ሲቻል እንዲተርፍ ያደረገው ህወሓት ነው። ኢትዮጵያን ይጎዳ መስሎት የኢትዮጵያ መንግስት በበቂ ሁኔታ ህወሓትን አለመደምሰሱ ነው የሚታየው። እንግዲህ ምናልባት ጊዜ ይወስዳል ተጨማሪ ስቴፖች ይቀራሉ የሚለው እንዳለ ሆኖ ሶስተኛ የኤርትራ ሰራዊት ያው እንደማንኛውም ሰራዊት ወንጀል መፈጸሙ አይቀርም። በተለይ ዲሲፕሊን ዲያሎነ ያልሰለጠነ ማት ኮተት ያለበት የግለሰብ አርሚ ስለሆነ የሚፈጥራቸው ማት ክፍተቶች አሉ። ያንን ደግሞ ለመሸፈን የሚደረገው ጥረት ከመንግስት በኩልም የሚያሳፍር ነው። ህወሓት ተናገረው ብለን ወይንም ደግሞ አንዳንድ የትግራይ ተብሔርተኞች ስለተናገሩት የምንሸፍነው ምንም ነገር እኮ የለም። እና ኤርትራውያንም የኤርትራ ሰራዊትም የሚያደርገው ወንጀል እኮ አለ። እኔ የሚያሳስበኝ የሚያደርጉትን ለምን መሸፈን ያው ለፖለቲካ ሲባል የሚደረገው ሽፋንም ተገቢ አይደለም። አንደኛ ሀቁን እንዳንነጋገር እርስ በርስ ያደርገናል። ሁለተኛ ያው ቀጣ ይሄ ህግ የማስፈጸሙ ስራ ከትግራይ ቀጥሎ አስመራ መግባቱ ስለማይቀር ያኔ ምንም የምናወራው እንዳናጣም ያስፈልጋል። ካሁኑ እውነት እየተነጋገርን ብንሄድ ምክንያቱም ህወሓት ላይ የተወሰደው እርምጃ የሚቀጥለው ቀጣዩ ጉዞ መቀሌ የተደረገው ኦፕሬሽን አስመራ ስለሚሆን ያኔ ምን እንደምንነጋገር ካሁኑ እየተዘጋጀን ቢሆን በሚል ነው። ለኤርትራ የሚደረገው ሽፋን ወይም ለኤርትራ ሰራዊት ወንጀል የሚደረገው ሽፋን የማይመች ይሄ ለማለት የኢትዮጵያ መንግስት ኃላፊነት አለበት። ተጋብዞ የሚግባ በራሱ የሚግባ እኛ መረጃዎቹን የሚያሳዩትን ከመናገር አንልም። ግን በሲቪሊያን ላይ እጅግ ዘግናኝ የሆነ ወንጀል ሲፈጸም ወንጀሉ ማን ፈጸመው የሚለውን ማውጣት ሌሎች ነፃ ተቋማት እንዲመረምሩት መፍቀድ አለበት። ግን እሱ እንዳለው ለምሳሌ የኤርትራ የኢትዮጵያ መከላከያ ሰራዊት እኮ አምልጧቸውም ተናግረዋል። የኤርትራ ሰራዊት ህዝባችን ላይ የሚያደርገው ነገር እኮ ያመናል ብለው እስኪናገሩ ድረስ ስለዚህ መወሻሸቱ እንትን ማለት አለ። ያንን ሊያስጠብቁ የሚችሉት የነበረባቸውን የነበሩበትን የኢኮኖሚ የፖለቲካ የወታደራዊና ደህንነት አቅም ሊያስጠብቁ የሚችሉት ኢትዮጵያዊ ብሔርተኝነትን በመጠቀም ነበረ። ለምሳሌ ሻቢያን መምታትና ኢሳያስን ከቦታው መንቀልና ወደቡን ወደ ኢትዮጵያ ማምጣት አንደኛው ትክክለኛው አማራጭ ነው። ያን ከሚያረጉ ግን ቢሞቱ ይመርጡ ነበረ። ሞቷት ላይመለሱ ሞቷት ኢትዮጵያዊ ብሔርተኝነትን ለጥቅም እንኳን የራሳቸውን ጥቅም እንኳን ለማስጠበቅ በሚችል ገባ የራሳቸውን ጥቅም እንኳን ለማየት አልቻሉም። የብሔርተኞቹ ጊዜ ይሄ ነው የሚገለው። ኦሮሞ በለኝ አማራ በለኝ ጉራጌ በለኝ ትግሬ በለኝ ማንኛውም ብሔርተኛ የራሱን ጥቅም እንኳን ለማስጠበቅ ኢትዮጵያን መያዝ ካለብህ ኢትዮጵያን ለመያዝ የምትችለው በኢትዮጵያዊ ብሔርተኝነት እንደሆነ እንኳን ለመረዳት እንኳን አልቻሉም። ኤርትራ እንደዚህ አድርጋን ኤርትራ ወታደር እንደዚህ አድርጎን ኤርትራ እንደዚህ ተደርገን ኤርትራ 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 ነው። የኢትዮጵያ መንግስት ሲሸነፉም የኤርትራ መንግስት አሸነፈ ነው። ሲዋጉም ውጊያችን ከኤርትራ መንግስት ጋር ነው። በዚህ በኩል እንት ያለንም የዘረፈን የኤርትራ መንግስት ነው። የገደለን የኤርትራ መንግስት ነው። why they focus on ኤርትራ ማለት ምንድነው? ኤርትራ ላይ በጣም ትኩረት እንዲያደርጉ ያደረጋቸው በመጀመሪያ ደረጃ ጠቅላይ ሚኒስትር አብይ ከዚህ በፊት ከነበሩት የኢትዮጵያ መንግስታትም ጋር ለህወሓት በተለይም ደርግም ኃይለስላሴም በኃይለስላሴ ጊዜ እንኳን ህወሓት በደንብ አልነበረም። ደርግ ግን ከሰራው ስህተት ጠቅላይ ሚኒስትር አብይ ተምረውታል የምለው ነገር ሻቢያንና ወያኔን አንድ ላይ አለመዋጋታቸው ነው። ስለዚህ ሻቢያን በዚህ ጉዳይ ላይ ማሳተፋቸው በጣም ትክክለኛ ሙቭ ነው። በጣም ትክክለኛ እንቅስቃሴ ነበረና ውጤቱንም እያየው ነው። አንደኛ
ሻቢያ ለምን ከኢትዮጵያ ጋር ወገነ ወይንም ህዋት ላይ ለምን ቂም ያዘ ምናምን የሚለው የራሳቸውን ጣጣን ያዝና ምንን ከዚህ በፊትም በተደጋጋሚ የተናገርኩት ምንድነው የጠቅላይ ሚኒስትር አብይ አንደኛው ምርጥ ስትራቴጂ ህዋትን ለመጋፈጥ መጀመሪያ ኤርትራን በተለይም ፕሬዚደንት ኢሳያስን ቀጥሎም ደሞ አረቦችን ከጎናቸው ማሰለፋቸው ስለዚህ ህዋትን ብቻ ፊልፊት ከመጋፈጥ ከህዋት ጀርባ ቆሞ የነበሩትን ሁለት ኃይሎች ወደሳቸው አመጣታው ወደ ኢትዮጵያ አመጣታው ስለዚህ ህዋትን በሚጋፈጡበት ሰዓት ሁለቱንም ኃይሎች ኪሳቸው ከተው ስለሆነ ህዋት መፈናፈኛ እንዲያጣ ለማድረግ ይችላል ከዚህ በኩል የኢትዮጵያ ሰራዊት አለ ከኋላ የኤርትራ ሰራዊትና በዲፕሎማሲ ሆነ በሌላ ደግሞ የአረብ ሀገሮችን ድጋፍ ማግኘት ይችላል የደርግ ውድቀት የሚመነጨው አንደኛው በህዋት እንዲሸነፍ ምክንያቱ ከሻቢያም ጋር ይዋጋል ከወያኔም ጋር ይዋጋል ከዛ ካረቦችም ጋር ይዋጋ ነበር ስለዚህ ይሄ ነገር ማዋጣ እንደሆነ ታሪክ መስከረም ሶ አሁን በህዋት ላይ የተወሰደው እርምጃ ከኤርትራ ጋር የተደረገው ስምምነት የመጀመሪያው ውጤት ነው የህዋት ሽንፈት አንደኛ ሁለተኛውና ዘለቄታው ይጥቀም ነው በየማም ነው ምንድነው የኤርትራ ብሔርተኞች ሆነ ፕሬዚደንት ኢሳያስ ኢትዮጵያ ውስጥ ብጥብጥ ለማካሄድ ቁጥር 1 የታሪክም የቋንቋም የባህልም የጂኦግራፊ ማጋራቸው የነበረው ህዋትና የትግራይ ኤሊት ነበር አንደኛ ህዋትን ተደምስሷል የትግራይ ኤሊት ከፖለቲካው ወጥቷል ሁለተኛ ደግሞ ምንድነው ከዚህ በኋላ ኢትዮጵያ ላይ ሁለቱ አንድ ላይ መዶለት አይችሉ ለዚህ ነው ሻቢያ ነው ያኔ ይዱሉት ለዚህ ነው እኔ ኢሳያስን ሊበላ እንደተበለተ ተዘጋጅቶ እንደተቀመጠ ዶሮም አየው ምክንያቱም ትልቁ አጋር የነበረው ወያኔን በሱ ኃይል ተጠቅመህ ደምሰሳል ከዛ ወደሱ ነው የምትሄደው አሁን በር ክፍት ነው ይገባኛል አሁን ይሄ አሁን ካለው ኩምባያ ተነስተ ስታየው እንዴት ለምን እንተናገራለህ ምን ያስብልሃል የሚሉ ሰዎች አሉ በዛ ላይ ደግሞ ኤርትራ ወዳጃችን ነች አጋራችን ነች ኢሳያስ ያንድነታችን ምናምን የሚሉ አጨብጫቢዎች አሉ በዛ ላይ ደግሞ ጨፋሪዎች አሉ እሱን ተውና ኢሳያስም አሁን ከኢትዮጵያ ጋር ፍቅር ይወደቃ አስመስሎ ይናገራል እሱን ሌላ ጊዜ እናወራለን ግን ዋናው ነገር ምንድነው ዋንኛ አጋሩ ዋንኛ ሂስቶሪካል የታሪክ የቋንቋ የባህል የምናምን አጋሩ ተሰብሯል ሁለተኛ ከዚህ ጋር ሁለተኛ ብሮ ኢትዮጵያ ላይ ሄዶለት ሶ ከዚህ በኋላ የሚኖረው ኦፕሬሽን እንዲቀል መንገድ ተከፍቷል ይሄን ሳስበኔ በጣም ደስ ይለኛል ህዋቶችም 83 ላይ አዲስ አበባ ያለ ሻቢያ ድጋፍ ፈጥሞ እንደማይደርሷት ያቃሉ ለዚህ ነው የዛሬ ሽንፈታቸው ማመንም ያቃታቸው በቃ አንደኛ ኢትዮጵያ አፍረሰናል ኢትዮጵያዊ ብሔርተኝነትን ገለነዋል ጨርሰናል ብለው አስበው ነበር እሱ መጣና ጉድ አረጋቸው ሁለተኛ ኤርትራን እነሱ እንደ የኢትዮጵያ ጠላት ገባ ባድመ ላይ ያተረፉት ሻቢያን ኢሳያስን ለነገ ይጠቅመናል ብለው ነበር ወል ፍሬንድ ለነገ በላቸው ስለዚህ እሱ ክህደት ነው ሊዋጠላቸው ነው ፕሮሰስ ሊደረግላቸው አልቻለም ብቻ ይሄ የጋራ ስምምነታቸው ስለፈረሰ እሱንም ስለሚያቁ ያለ ሻቢያ ድጋፍ እዚህ ጋር ይደርሱም ነበር አሁን ደግሞ የሻቢያ ድጋፍ የሚባል ነገር ከዚህ በኋላ አይኖርም እሱ ስለሚያረግ የብስጭት ነው የብስጭት እና የታሪክ ስህተት ተወቃሽነት ምናምን ማአት ነገር ነው እዚህ ውስጥ የሚያንጨረጨራቸው ያ ነው ምን ያናድዳቸዋል ለምንድን ነው ትግራይ ላይ እንደዚህ ምን ኤርትራ ላይ እንደዚህ ፎከስ አርገው የሚያንጨረጨራቸው ላልከው ማለት ነው ስለዚህ ይሄ ነው ዋንኛው እንት ሻቢያ የሚበላ ዶሮ ነው ብለሃል ከዚህ በፊት በኢትዮጵያ በኤርትራኝነት ነው ወይንም በኢትዮጵያ ጥቅምና በኤርትራ ጥቅም መካከል ማለት ሆኖ አንዴ አገነስት የኢትዮጵያ ጥቅም አንዴ መንግስት ይዞ ደግሞ እንደ ኢትዮጵያ የሚያደርገው ወያኔ ተወግዷል ሻቢያን አውቋል ከዚህ በኋላ ማለ የሚያጫውተው ነገር የለውም ኢትዮጵያን ከመተናኮስና ኢትዮጵያን ጥቅም የባህር በሯንም ጭምር ከልክሎ እንደ ልቡ ከመሆን እንደማያዛልቀው ተረርቶ ቢሆንስ ያለ ይሄ አሁን ምን መሰለህ ኤርትራ ብሔርተኝነት ሌላው ሳካራም ነው እዚህ አካባቢ ከትግራይ ብሔርተኝነት ቀጥሎ አሁን እሱ የሚያስበው የኤርትራ ብሔርተኝነት ኢሳያስን ጨምሮ የሚያስቡት ፓፔት ማስተር እንደሆኑ ጨዋታውን በሙሉ በዚህ በኩል ብራኑን ይዘዋል በዚህ በኩል ኦነግን ይዘዋል በዚህ በኩል ኢሳያስን ይዘዋል ኢትዮጵያ ውስጥ
ክፍፍል ተፈጥሯል። ይሄንን ክፍፍ በዚህ በኩል ልጃቸው ሶማሊያ አለ። ስለዚህ ይሄንን በማተራመስ አገሪቷን እየዘረፉ ብጥብጦችን በመጨመር በማቀራመት የሚገኝ ሀብት ለማካበት የሚደረግ እንቅስቃሴ ነው የኤርትራ ብሔርተኝነት እንጂ በስነ ስርዓት እንደ አገር ሆኖ አቅምን አውቆ ወንድማማችነት ምናምን የሚለውን ተረቶ ነው። አቅምህን አውቀህ አቅምህ የሚፈቅድልህን መጠን ይዘህ እንዳልከው ለኢትዮጵያ ባህር በር ፈቀደ። ከዛ በኋላ ባህር በር ስለ ደግሞ በብር በምናምን የሚሉትን ኮተት አይደለም ነው ለኢትዮጵያ ታገኝ የሚገባችን ነው የሚገባትን ሰጥተህ አብሮ መኖር አይደለም ፍላጎቱ። ያን ለማድረግ የሚያስችል ህገ መንግስት የሌለው ሀገር ስለ ኢትዮጵያ ህገ መንግስት ያወራል። ምርጫ የሌለው ሀገር ስለ ኢትዮጵያ ምርጫ ያወራል። መንግስት የሌለው ሀገር ስለ ኢትዮጵያ መንግስት ያወራል። እንደዛ አይነት ቀልዱን ትተው ወደ እውነታ ለመምጣት አይችሉም። ሲጀመር ሰውየው ሙሉ ለሙሉ ገባ እንደ ፒኤልሲ ነው ኦፕሬት የሚያደርገው ኤርትራን እና እንደዛ የሆነ ሀገር ስለሆነ አሁን እቅዱ ኢትዮጵያ ውስጥ ያለውን የሃይማኖትም የብሔርም የተለያዩ ክፍፍሎች ተጠቅሜ ድሮ ህወሓትን ነበር የምጠቀመው አሁን አብይንና ኦፒዲዮን ተጠቅሜ ክፍፍል አካሄጄ በሚገኘው ግርግር ውስጥ የሚቀራመት ነገር መሰብሰብ ነው። አንድን ሀገር ለመረዳት የዛ ነገር ፖለቲካል ኢኮኖሚ መረዳት ያስፈልጋል። የኤርትራን ፖለቲካል ኢኮኖሚ ይኸው ማለት ኤሊት የሚባል ያለበት የተወሰነ የፓወር ሼሪንግ የኢኮኖሚ ክፍፍል ምናምን እንቅስቃሴ እንደዛ አይነት የፖለቲካል ኢኮኖሚ እንቅስቃሴ ያለበት ሀገር አይደለም። የተወሰነ እንኳን ያህል የኤሊት ተሳትፎ የሌለበትን ፖለቲካ ኢኮኖሚ ያለውን ሀገር እና የኛን ሀገር ማወዳደር እንኳን አትችልም። እና ከዚህ ሀገር ጋር ዘለቄታዊ የሆነ ህብረት፣ ዘለቄታዊ የሆነ ስምምነት፣ ዘለቄታዊ የሆነ መተማመንና ስርዓት ህግ መገንባት ይቻላል የሚባል የሚያስብ ካለ ሞኝ ነው። ለጊዜው ህወሓትን ለማስወገድ አካባቢያዊ ሰላም ማለት ለዘለቄታው የኢሳያስ መወገድና ኤርትራን በኢትዮጵያ የተጽዕኖ ስፊር ውስጥ ማስቀመጥ ግድ ነው። ወደዛ እስክንደርስ ድረስ ሻቢያንና ኢሳያስን መጠቀም አንድ ነገር ነው። ስለዚህ ያንን አንድ ነገር ነው እንደዛ አስበን መንቀሳቀስ ግዴታ ስለሆነ ጠቅላይ ሚኒስትር አብይም ከዚህ ያለፈ ህልም ካላቸው ከኢሳያስ ጋር ሄዳለው የሚል እሱ እውንም ይሆን አይደለም። ግን ለስካውኑ እዚህ ያደርሱናል። ዋናው ወደ ጥያቄያችን እንትን ስንለው ምንድን ነው ዋናው ኤርትራ ከዚህ ከባለፈው ስህተት ታምራለች ወይ ሊባል የሚችለው የኤርትራ ኤሊት በዚህ ጉዳይ ላይ አትሊስት ከስምምነት ላይ ደርሶ የሚያሳየን አይነት የህግ ለውጥ የፖለቲካ ለውጥ ኤርትራ የምንለው ሀገር አትሊስት የሆነ የሚስማማ ልሂቅ ያለባት ሀገር ሆና ስታይ ነው። ዳያስፖራ ያለው የኤርትራ ብሔርተኛ አክቲቪስት ከምትለው ቡድን እንደውም በጣም አንተ ኢትዮጵያን ስሜቱ ከበቸውም ጊዜ በላይ ጦዞ ሉዓላዊነታችንን ልናጣ ነው ልንቀማ ነው ምናምን የሚል ጩኸት ነው የምትሰማው። አንዳንዶቹ እንደውም ከህወሓት ጋር እስከ መተባበር ሁሉ ሄደዋል። ስለዚህ ያን አይነት ቅዠት ያለው አገር ተስማምቶ ተረጋግቶ መግባባት ላይ ተደርሶ ይኬዳል ብለህ አታስብ። እንደሱ አይሆንም።